ታላቅ እውነት ከጎራው ላይ ሆነው በንቀት ያሉ ቁልቁል ለቁልቁለት እቅድ ይነድፋሉ ይጠቋቁማሉ እድሜን ተንተርሰው ከሰው የወየቡ ክፉ ሰራተኞች ብርቱን ላም የሚያልቡ ከራሳቸው ዘሩጭ ወገን የማይቀርቡ ከገደል አፋፍ ላይ ካብን የሚክቡ በእግረባብ ልቡና የሚቅለበለቡ ነርሱ እነዛ በጩኸት መልህቅ እንጀራ የሚስቡ በይሁዳ መንፈስ ማዕድ የሚቀርቡ በዘር ድንበር ስፍር ጠግበው የወደሉ የሞት መልእክተኞች ሰርክ የሚደልሉ አገር እንደ ቅርጫ የሚደለድሉ ዛሬም ይጮሃሉ ድንበር ይሰራሉ ይሰይጥናሉ ያሰይጥናሉ በሰፊው አድማስ ስር ሰላም ይነቅላሉ ወገን ያፈርሳሉ ፍቅርን ይገላሉ ህብረት ይጠላሉ ልዩነት ያውቃሉ ያቀነቅናሉ ይገነግናሉ ያገነግናሉ እርሱን ያፈቅራሉ በማፍረስ ቀስሰው ለመገንባት ደክመው የተጣመረውን ሰርክ ይለያያሉ እነርሱ እነዛ ከሰማይ ጣራ ስር የሚርመሰመሱ በስቃይ ምድጃ መከራ የሚያስሱ በጎሳ ወረንጦ ውጋት የሚያነክሱ የደም ግምጃ ቤቶች በደም የሚያገሱ እነዛው እነርሱ ክፋትና ተንኮል ገበታ የሆናቸው እርቅና ርኅራሄን ገፍተው ያስወጧቸው በፈርዖን መዝገብ ስማቸው ተጽፎ የምናገኛቸው ባለወንበርተኞች መንበር ናፋቂዎች ዛሬም ህልም አላቸው ከቃዴስ በረሃ የሚያዛምዳቸው እባብ እያረቡ መርዝ እያመረቱ በአራቱ ማዕዘን መከራ የሚግቱ የተስፋን ቡቃያ ውርጭ ሆነው የመቱ ከውስጥና ከውጭ ድለላ ላይ ያሉ አገር የሚስቱ ባንዳ የሚጫወቱ ደረትን ለማውለቅ ደረት የሚመቱ ፊት ለፊት ለገብርኤል በጓዳ ለሰይጣን የሚሸማምቱ እነርሱ እነዛ ለቁልቁለት መንገድ ገንዘብ የሚያዋጡ የንጹሃንን ነፍስ የሚሰለቅጡ መንደር ለመገንባት አገር የሚያፈርሱ አሻግረው ለማየት ህሊና የሚያጥራቸው የሚያግበሰብሱ በክልል ያበዱ ጥቅምን የጠመዱ ነገን የማያውቁ እሳት የሚያነዱ በፖለቲክስ ቃታ ሞት የሚነግዱ በቀሊል ደርዛቸው የሚያወናብዱ በመዋቅር ሌማት ሰርገው የሚፈርዱ እነርሱ እነዛ ኢትዮጵያን ቸንክረው አርብ ላይ ያዋሏት ትንሣኤን ረስተው ለሞት የከበቧት መቃብር ቆፍረው መቃብር የዶሏት ወዮታ ወዮታ የኋሊት የት ይሆን ድንበሩ መድረሻ የነርሱ አገር ነው መንደር ነው ጎጥ ይሆን ቀሚሱ የዘር ቡድንተኞች ወጥ ልብስ ዘንጣዮች በጣ ተጣጥሎች አገርን ሰቃዮች ወገንን ነቃዮች መቃብር ቆፋሪ መቃብር ጠባቂ ትንሣኤ እንዳይመጣ ድንጋይ ካባጽዳቂ ምስጢር ማታውቁ ሰንደቅ የምትንቁ አዋቂ የምትገሉ በድንቁርናችሁ ሰርቅ የምትስቁ ሰው መሆን እርማችሁ ለሞት የምትዘፍኑ የምትደልቁ አገር እንድትፈርስ ድንጋይ የምትሰጡ የምታለቀልቁ ደረት አውልቃችሁ ደረት የምትደቁ እናንተ እነርሱ እነዛ መቃብሩም ድንጋዩም ችንካሩም እጣውም ቀሚስ ድልድሉም በኢትዮጵያ ሰማይ ስር ብራው ቀን ሲመጣ ሁሉም ይቀራሉ በትንሣኤ ብስራት ኢትዮጵያና ህዝቧ በመከራ አፈር ላይ ጸድቀው ይበቅላሉ።